የባርሴሎና እና የማንቸስተር ዩናይትድ እጅግ በጣም በተለይ ማንቸስተር ዩናይትድ ብዙዎች ለፓሪስ ሴን ጀርመን ቅድሚያ ግምት ቢሰጡም ባልተጠበቀ ሁኔታ ግን ማንቸስተር ዩናይትድ 2-1 አሸንፏል። የኦሌ እድሜ ቀጣይ ውጤት ይመስላል። እንግዲህ እነት በዚህ አቋሙ በፕሪሚየር ሊጉም ይህን ውጤት መድገም ይችላል ወይ በቀጣይነት ሊሆናልን? ትላንትና በጣም በጥንቃቄ ሲጫወት ነበር ማለት እንችላለን። ኦሪጎን ሶልሻር ማንቸስተር ዩናይትድ የአሮን ቢሳካ ሸርታቴ ትላንት ድንቅ ነበር ለኔ። በተለይ ብዙ ኳሶችን ሲያጨናግፍ ነበር። የፊት መስመሩ ግን ብዙ ኳሶችን ሲያመክን ነበር። አንቶኒዮ ማርሲያል ራሱ ላይ ያስቆጠረው ጎል ገራሚ ነበር። የፒኤስጂ መረብ ላይ ማግባት ሲያቀተው ራሱ ላይ ያገባው ግን ለማውጣት ሁሉ አይመስልምና። በሌላ በኩል ደግሞ ነቷንዜቤ ግን አስደናቂ አቋም ነበር ሲያሳይ ነበረው ምሽቱን። ፒኤስጂ ግን ያ በተለይ የሚያስፈራው የአምናው የፍጻሜ ተፋላሚ አይመስልም ነበር። የቶማስ ቱሄል ባለፈው ይዞት የመጣው የቻምፒየንስ ሊግ ላይ ፍጻሜ ተፋላሚ የነበረው አይነት አስፈሪ አልተመለከትንበትም። በእርግጥ አዳዲስ ልጆችንም እንመለከት ነበር በፒኤስጂ በኩል። በቶማስ ቱሄል እንግዲህ በሶልሻየር በድጋሚ ተረተዋል። አሰላለፉ ግን ትላንት የገመት ነው አሰላለፍ ነበር መንሱሬ። በተለይ ስለ አሌክ ቴሌስ እናወራ የትላንቱ አሰላለፍ እንዳልነው ያንን ተመልክተናል ምሽት ላይ። ትላንትና በደንብ ያዳመጠ ትንተናውን አሌክ ቴሌስ በዚህ ጨዋታ ላይ ይሰለፋል የሚል መደምደሚያ ላይ ደርሶ ነው ሬዲዮውን የሚዘጋው። ትላንት ተሰልፏል። በተጨማሪ ደግሞ ሁለት አማራጮችን አቅርበን ነበር በባክ ፎር መጫወትና በጨዋታ እንቅስቃሴ ቴሌስን ወደ ላይ ለማጥቃት ስትልከው ከኋላ ያሉት ሶስቱ ተጣማሪዎቹ ግን ኋላ እንዲቀሩ ወደ ግራ ተጠግተው መሃሉ ላይ ቀርተው ራሱ አሮን ቫን ቢሳካም አጥብቦ መጥቶ ማለት ነው ወደ ሊንዴሎፍ ሶስቱ ከኋላ ቀርተው እሱ እንዲያጠቃ እድል የመስጠት ደጀን የመስጠት አማራጭ። ሁለተኛው አማራጭ ደግሞ በዊንግ ባክነት አሌክስ ቴሌስን በሶስት የመሃል ተከላካዮች መጠቀም የሚል ነበር እና ሁለተኛው በሁለተኛነት ስንወያይበት የነበረው አሰላለፍ ነው። ትላንትና ሶልሻየር ይዞት የገባው ይህ አሰላለፍ ለመከላከልና ለማጥቃት ጨዋታው እሱ ላለበት ጭንቀት አሰላለፍ ስለ ይሄ ፎርሜሽን ይሄ አወቃቀር የተጫዋቾች መዋቅር የሚመረጥ ነው። ጥንቃቄ ብዙ ጥንቃቄ አለ። ሉክ ሻው፣ ቪክቶር ሊንደሎፍ እና አክሴል ቱዋንዜቤን ኋላ አስቀርተ አንሄል ዲማሪያ የምባፔን እና የኔይማርን የማጥቃት ስጋት ማምከን አንድ ለአንድ ይዳረሳል። አንድ ለአንድ ብትሰጣቸው። ይሄ ብቻ ሳይሆን ታዲያ ስኮት ማክቶሚናይንም ትላንት ስንጠቅስ ነበር ቦክስ ቱ ቦክስ በጣም ዳይናሚዝም የተቸረው ተጫዋች ስለሆነ ቡድኑ በሚከላከልበት ጊዜ ፈጥኖ ኋላ መምጣት ይችላል። በመከላከል ንጹህ የሆነ ሆልዲንግ አማካይ ባይሆንም ግን እንደዚህ ቶሎ የመድረስ እና ለተከላካዩ ሽፋን የመስጠት ችሎታ አለ። ፍሬድ ደግሞ ኳስ አቀባይነቱ ነው ከመከላከል ችሎታ የበለጠ የሚነገርለት እና ይሄ ደግሞ እዛ ጋር ከኋላ እየቀረ የቁጥር ብልጫ ለኦቨርሎድ የሚመቻል። ሁለተኛ ደግሞ ሲያስፈልግ ኳስ ከኋላ ወደፊት እንዲሄድም ያስችላል እና የማክቶሚናይ የፍሬድ ተከላካይ አማካይ ሆኖ ሉክ ሻው፣ ቪክቶር ሊንደሎፍ እና አክሴል ቱዋንዜቤን ባክ ስሪ የኋላ ሶስት ተከላካይ በማድረግ ሲያስፈልግ መሃሉን በአምስት ተጫዋቾች አጭቀ መከላከል ያስችላል። ይህ በእንዲህ እንዳለ ታዲያ አሌክስ ቴሌስ እና አሮን ዋን ቢሳካ ደግሞ ዊንግ ባኮች ናቸው። ቡድኑ በሚከላከልበት ጊዜ አምስተኛ ተከላካይ ይሆናል። ይሄ ነው ጥንቃቄ። እኔ አሁንም ቢሆን አንዳንድ አድማጮች አትሳሳቱ፣ ፎርሜሽን መቀያየር አሰልጣኝን ታክቲሽያን አያስብልም። ፎርሜሽን ወረቀት ላይ የምታስቀምጠ የተጫዋቾች አቋቋም ነው። ታክቲክ ደግሞ ውስብስብ ያለ ነገር ነው። ታክቲሽያን የሚያስብልህ ታክቲክ አዋቂነት ውስብስብ ያለ ነገር። ትላንትና ሶልሻየር ይሄንን ቀየረና ታክቲሽያን ነው አይደለም፣ አንፍጠን አንቸኩል። 18 ወር ታክቲሽያን ያልሆነ ሰው በዚህ ጨዋታ ላይ ተነስቶ ታክቲሽያን ሊባል አይችልም። ይልቅስ በተጫዋቾች የግል ችሎታ የምንድን የተናጠል ችሎታ ላይ መሰረት ያደረገ ቡድን የሚገነባ አሰልጣኝ ነው ሶልሻየር። አሁንም አትሳሳቱ፣ ታክቲሽያን አይደለም አንድ አሰልጣኝ ማለት አሰልጣኙን ማጣጣል አይደለም።
ለምሳሌ ሰር አሌክስ ፈርጉሰንን በጣም እናደንቃቸዋለን ዓለም ያደንቃቸዋል ብዙ ጥይት አስመዝግቧል ታሪካዊ ትልቅ አሰልጣኝ ናቸው አይደለም እንዴ አዎ ግን ታክቲሽያን አይደሉ ደግሜ ልናገረው ይሄን ነገር ከዚህ በፊት እንደዚህ አይነት የተሳሳተ ግንዛቤ አለ ታክቲሽያን ማለት ማን መሰላችሁ የሰኞን ፕሮግራም አድምጡ ተወዱ ኋላ መለስ ብላችሁ ትላንትና እንዲያውም ሳንጭ ነው ቀርተን ትላንት ነው የጫነው የጋርዲዮላና የአርቴታ የሚኬል አርቴታ የሲቲ እና የአርሰናል ጨዋታ ላይ የነበረው የታክቲክ መቀያየር ታክቲክ ካውንተር ታክቲክ እንዴት ይቀያየር እንደነበረ በሁለቱም በኩል ተመልከቱ እነዚህ አሰልጣኞች ናቸው ታክቲሽያን የሚባሉት እንጂ ፎርሜሽኖች ስለቀያየርክና የመከላከልህ ላይ የሆነ ነገር ስለጨመርክ ወይ ማጥቃትህ ላይ የሆነ ነገር ስለጨመርክ ታክቲሽያን አይደለም እንደ አሰልጣኝማ የሆነ እኮ የታክቲክ ዕውቀት አለ ታክቲሽያን አይደለም ስትባል ምንም 0% ታክቲክ ዕውቀት ነው ያለህ ማለት እንዳልሆነ ደግሞ መገንዘብ አለብን የሆነ ዕውቀትማ የትኛውም ደረጃ ላይ ያለ አሰልጣኝ እንዳቅሙ ታክቲክ አለ እንዳቅሙ ግን ታክቲሽያን የሚባሉት ዘመናዊ አሰልጣኞች ውስብስብ ያለ የጨዋታ ስልት ተቀያያሪ ሆነ ይሄ አንድ አይነት ያልሆነ እንደ ሁኔታው ሊቀያየር የሚችል አቀራረብ መስራት የሚችል እዛው ጨዋታው ውስጥ ራሱ መቀያየር የሚችል አሰልጣኞች ናቸው ስለዚህ ቤት የትልቅ ድል ነው ትላንትና ፓሪስ ሳን ጀርመን ማሸነፍ በሜዳው ያው ለማንቸስተር ዩናይትድ ትልቅ ስኬት ነው ለሶልሻየርም ትልቅ ፎይታ ነው ለደጋፊውም ከነ ጥያቄው የሚያስደስት ነው ከነ ጥያቄ ዝር አብዛኛው ደጋፊ ደግሞ ለውጥ ይፈልጋል አይ አንዘልቅም በሶልሻየር ይያለ ነው እሱ እንዳለ ሆኖ ግን ይሄ የትላንትናው ፐርፎርማንስ በጣም ጥሩ ፐርፎርማንስ ጥሩ ውጤት ያመጡበት እንጥሩ ፐርፎርም ያደረጉበት ጨዋታ ነው የትኛውም አሸናፊ ቡድን ደካማ ጎን ይኖረዋል ሜዳ ላይ እና ዩናይትድም እዚህ ላይ አይ አጥቂዎቹ ከፊት ያሉት እንዴ በመጨረስ አልቻሉም እንዲ ነው ያ ድክመት ሊሆን ተብሎ ሊቆጠር ይችላል ግን አሁንም እኔ የምመለከተው የሶልሻየርን ቡድን አሁንም ገና እየተቀያየረ የውጤታማነቱን ዘላቂ ሆነ የውጤታማነቱን መላ መስመሩን እየፈለገ እንዳለ ቡድን ተመልከቱ ለውጡ ፖግባ የለም ተጠባባቂ ነው አሁን ለረጅም ጊዜ ሲከተለው የነበረውን አሰላለፍ አሁን በተጫዋቾች ለውጥም አሻሽሎታል ፖግባ ሳይኖር ቡድኑ እያሸነፈ ነው ተቀይሮ እየገባ አሲስት አድርጓል ፖግባ በመጀመሪያ አሰላለፍ ውስጥ መኖር የለበትም ማለት ነው ኒውካስል ይሄን አሳየን ፓሪስ ሳን ጀርመን ይሄን አሳየን ቀጣዩ የኦሌ ጉነር ሶልሻየር ውሳኔ ምንድን ነው የሚሆነው 67ኛው ደቂቃ ላይ ነው ፖል ፖግባ ተቀይሮ የገባ ከዛ በኋላ ማሸነፊያውን ጎል የተገኘ እና ይሄ ጥያቄ መመለስ አለበት ቋሚ አሰላለፉን እናቀው ነበር የሶልሻየር ያ ቋሚ አሰላለፍ ግን ሄደና የሆነ ሰዓት ላይ ብርክ ያዘው ዘላቂ የሆነ ተከታታይ ውጤታማነት ማሳየት ስላልቻለ አሰልጣኙ እንዴትኛው ማሰልጣኝ ያን የሚሸነፈውን አሰላለፍ መቀየር ማሻሻል ነበረበት አሁን እዚህ ጋር ፖግባ ጤናማ ሆኖ ፊት ሆኖ በአንድ ወቅት ያለማችን ውዱ ተጫዋች የቡድኑ ዋና እንደውም አልፋ ዶግ ይሆናል ተብሎ የሚታሰበው በመጀመሪያ አሰላለፍ ውስጥ ሳይኖር ቡድኑ የተሻለ እንግዲህ ምን ማለት ነው ይሄ ጥያቄ አልተመለሰም ገና በሂደት ነው የሚመለሰው ይሄ ቡድን እንዴት ነው አንድ የረጋ አሰላለፍና የረጋ አሰላለፍ ስል ሁሌ አንድ አይነት 11 ላይሆን ይችላል ሊሆንም ይችላል ግን ያለመሆን እድሉ ጥቂት አንድም ሁለትም ተጫዋች እየቀያየርክ አብዛኛዎቹን አሰላለፍ ተሰላፊዎቹን ማወቅ አለበት ግን በፎርሜሽንም በተጫዋቾችም እየተቀየረ ነው ሰሞኑን በተቀየረ ቁጥር ደግሞ ውጤት እያመጣ ነው መቀየሩን ይቀጥላል ማለት ነው በዚሁ መቀጠል ወይም ደግሞ ሌሎች ቅያሪዎችንም እንዲሁ እያደረገ የመቀጠል ግዴታ ውስጥ ይገባል ማለት ነው ለውጡ ተመልከቱ ትላንትና ማን ነው አንብል ብሩኖ ፈርናንዴዝ ገና በማንቸስተር ዩናይትድ አንድ አመት እንኳን ያላደረገ ተጫዋች አንብልነት ተሰጥቷል ከዚህ በላይ ያለ መረጋጋት የለም ሌሎች በመሪነት ብቃት ሆኖ ልትሉኝ ትችላላችሁ አዎ ብሩኖ ፈርናንዴዝን በዚህ ፕሮግራም ስናስተዋውቃችሁ ትልቁ ችሎታው መሪነቱ እንደሆነ አስቀምጠናል
በተጫው ከታዳጊነት ጊዜው ጀምሮ የመሪነት ባህሪ እንዳለ በቶተናምም ከበተሸነፉ ጊዜ መልበሻ ቤቱ ሲቆጭ የነበረው ሲጮህ የነበረው ሲናገር የነበረው ሲነጫነጭ የነበረው በድብቅም ለጓደኞቹ ዚባክ መልበሻ ቤት ውስጥ ለገንዘብ ብቻ የሚጫወቱ አሉ ይያለ ሲቆጭ የነበረው ብሩኖ ፈርናንዴዝ አቲቲዩዱ ካራክተሩ ለመሪነት የሚበቃ ነው። ጎሎች አስቆጥራል። ቡድኑ በሱ በጣም ይተማመናል። ይተማመናል ስል በጨዋታ በኦፕን ፕሌይ ብቻ ሳይሆን በጨዋታ እንቅስቃሴ ብቻ የቆመ ማነው በፍጹም ቅጣት ምት እየሳተ እንኳን እንደገና እንዲመታ ይፈቀድለታል። እየሳተ ሰሞኑን ጥሩ አይደለም ፍጹም ቅጣት ምቱ። ትላንትናም ስቶ ነው ግን ግብ ጠባቂው ካይለር ናቫስ ከመስመር ባለፈው ደህያ እንደሆነ ከመስመር ኳሱ ከመመታቱ በፊት አቋቋምን ከመስመር ውጭ አርጋል በህግ ተላልፋል ተብሎ ፍጹም ቅጣት ምቱ እንደገና ተደግሞ ጎል ያስቆጠረ እንደዛም ሆኖ ይተማመኑበታል። አሁን ደግሞ የበለጠ መተማመናቸውን ያሳዩት የአምበልነቱን ጫርቅ ደግሞ ሰጥተውት ይሄ አዲስ ነገር ብዙ አዲስ ነገሮች አሉት ይሄ ቡድን። ሌላው አዲስ ነገር ደግሞ አክሴል ቷንዜቤን አስገብተው በባክስሪ ተጫውተው በሁለት ዊንግ ባኮች በጣም ጥብቅ የሆነ እነዚህን የዓለማችን ኮከቦች ኔይማርን ምባፔን አንሄል ዲማሪያን ማቆም መቻላቸው ነው አዋጥቷል ይሄ ነገር። ይሄም የለውጥ ምልክት ነው። ይሄንን ይዞ መቀጠል ግድ ይላል እንግዲህ። አሁንም ግን ደግሞ ሌላ ጥያቄ ምንነሳል ዶን ቫን ዴቢክ ደግሞ አሁንም እድል እየተሰጠው አይደል ባለቀ ሰዓት እኮ ነው ተቀይሮ የገባው። አዎ በዚህኛው አሰላለፍ ልቀጥል ካለ ሶልሻየር ደግሞ ቫን ዴቢክም ፖል ፖግባ ማይኖሩ መጀመሪያ አሰላለፍ ውስጥ ማለት ነው። አሁንም በፓርክ ደ ፕሪንስ መጠቀስ ያለበት ነገር ማርከስ ራሽፎርድ ደግሞ ትላንትና ወሳኝ ጎል አስቆጥሮ ያን ስቴዲየም እንደገና ኮንከር አድርጎ ወጥቷል። በ3-4-1-2 የተጫወተው ማንቸስተር ዩናይትድ በ3-4-1-2 እየተጫወተ ይቀጥላል ወይ? ለውጥ ነው ሂደት ላይ ነው ያለው። ስለና አሰልጣኙ አሁንም ውድድሩ ተጀምሮ ውድድሩ እየተደረገም ነገሮችን እየቀያየረ ነው የሚገኘው። ይሄም ያሳየው የሆነ ያረጋ የማሸነፊያውን ፎርሙላ ገና ፈልጎ እንዳልጨረሰ ነው። ለዚህ ነው ውድ አድማጮች በመጪዎቹ ጨዋታዎች ላይም መተማመን አይቻልም ብዬ የምናገረው። በለውጥ ላይ ነው ያለው። ይሄኛው ደግሞ እንደ ፓሪስ ሰን ጀርመን ላለ ቡድን ላይ ተሳካ፣ ሌሎች ቡድኖች ላይ ደግሞ ይሳካሉ የገና መታየት መሞከር አለበት። ይሄንን ነው እንግዲህ ትላንትናው ጨዋታ ያስተማረን ብዬ ነው ማስበው። ለሶልሻየር ግን ትልቅ ፎይታ ነው ዘላለም በቻምፒየንስ ሊግ ላይ አዌይ ከፓሪስ ሰን ጀርመን ከአምናው የቻምፒየንስ ሊግ ፍጻሜ ተወዳዳሪ ከሱ ጋር ተጫውቶ አሸንፎ መምጣት በጣም ትልቅ ነገር ነው። ፓሪስ ሰን ጀርመን ያየን እንደሆነ 4-3-3 ይዞ ገባ በቶማስ ቱሄል፣ ግን የፒኤስጂ ስብስብ ግርማ ሞገስ ይጎለዋል። እንደነ ሙያስኪንን ይዘ ኔይማርና ምባፔን ማየት እንችላለን። የኔይማርና ምባፔ ይሄኛው ሲዝን ላይስ በፒኤስጂ መረጋጋት አላቸው ወይ? ስለሚቀጥለው ሲዝን ያሰቡ የሚጫወቱ ተጫዋቾች ናቸው እነዚህ ተጫዋቾች።